ያው ያው አዲስ ማምለጫ ይሆናል አይ ቲንክ ሆኖሃል ማምለጫ አሪፍ ነው አሪፍ ማምለጫ የማጠፎ ማምለጫ አለ ሰላም ተወዳጆች ተከታታይ እንደምለው በላብሩ ተመልሻለሁ የፈርሃኖቪች አዲሱ ስራውን ካናንተ ጋር ዘናፍሳያን ያለ ማለት ነው ወደ ቪዲዮ በነገራችን ላይ ዘፈን እንደዚህ የሚዘፍን ልጅ አልመሰለኝም ነበርና ቼክ ያደርኩት ነበር ከዚህ በፊት ዘፈን ካወጣና ምንም ዘፈን የለውም ፈርሃኖቪች ያ ብዙ ማልከታተሉ ምን ትላለህ አኔ አላውሻችሁም እንደዚህ ያ አልከታተላችሁም አጋጣሚ ሰው ዘፈን ካወጣል ቼክ ለምን አታርገው ነው አምስቱን ሲሉኝ በጥይ ቼክ ላረገው ነው እና በቃ አንድ ላይ ነው የሚለው አይ ቲንክ ጋርልፍሬንዱ ጋር ተላይቷል መሰለኝ ከአይሻ ጋር ስነነማ ቢዝነስ I mean it's not everyone's business you know what I mean yo and I think እስከ ሳማቸው እኮ ይያሉ አይ ቲንክ ለምን እንደሆነ አላቀም ምርም ዘባረቃ እንዴ እሱ መስሎኝ እኮ ነው ሮቤሎ ኦኬ ከናቦነ ምን ቸኩ ያለው ባፍላ ልጅነት ብዙ ተምር ያለው ውሸቱነቱን አደባልቅ ያለው ጥሩ ከመጥፎ አውለይቻለሁ ከናቦነ ማሁናው ያለው ብቻኝነቴን እኔ መርጫለሁ አንቺ ለመኖር ራሴን ትቻለሁ አሰፍ ቢመስልም እኔ ወድሻለሁ አሰፍ ቢመስልም እኔ ወድሻለሁ ወርድ ፕሌዎች ታው እንደስሩት በነጋችን ላይ የታክሲ ካያስ የሆነ ሪሌሽንሺፕ ማነኝ እዚህ ውስጥ የነበርከው አይ ሆፕ ና ለልጅነት ብዙ ተምር ያለው ውሸቱነቱን አደባልቅ ያለው ጥሩ ከመጥፎ አውለይቻለሁ ገና በሆነ ማሁናው ያለው ብቻኝነቴን እኔ መርጫለሁ አንቺ ለመኖር ራሴን ትቻለሁ አሰፍ ቢመስልም እኔ ወድሻለሁ አሰፍ ቢመስልም እኔ ወድሻለሁ አሰፊ መስልም እኔ ወድሻለሁ አይመስለኝም ነበር ምን ወደፍሬ ፍቅር በቃ ይቅር ቀረው ስኝ ዛሬ ደስተኛ ነኝ ከማንም በላይ ራሴ ወደድኩኝ በቃ እንለያይ በቃ እንለያይ በቃ Let's be honest, I'm going to make a mess, this is very good, bro. Like, seriously, man. I think I'm going to make a mess, and I'm going to make Robino editor, I mean, Robino Pontoni, the regular director. Director, you know? I'm going to make a mess. And Robino, I'm going to make a mess. I'm going to make a mess. ያ እሱም ትንሽ እንትን ማለት አለበት ላይክ ሰው የሚወዱ ማቀረ ምናም ቢጀምር ምናም በቃ አቆሮ እንደሱን እንደ ሳይንስ ጸጉሩን አንፈልገው ምናም በቃ ገና በሆነ ምን ቸኩ ያለው ባፍላ ልጅነት ብዙ ተምር ያለው ውሸቱነቱን አደባልቅ ያለው ጥሩ ከመጥፎ አውለይቻለሁ ገና በሆነ ማሁናው ያለው ብቻኝነቴን እኔ መርጫለሁ አንቺ ለመኖር ራሴን ትቻለሁ አሰፍ ቢመስልም እኔ ወድሻለሁ ላንቺ ስል ራሴን ትቻለሁ አይደል ያለው ለመኖር ራሴን ትቻለሁ አሰፍ ቢመስልም እኔ ወድሻለሁ video quality alababesu yallo neger damn he look like just yeah he's out there man bro I'm sure demo kazi vibe si wota demo is gonna be crazy okay I must learn him never man or the fairy just don't look like aqatleña na marat metas zegaw marat I must learn him never ne tafatro yakim belagrach le okay so ready man or the fairy fucker baka yeker karo senye dare destanya ne kemanem belay erase woderku bekanle yai
አሰብ ይመስልም እኔ ወድሻለሁ ወይ አሰብ ይመስልም እኔ ወድሻለሁ አሰብ ይመስልም እኔ ወድሻለሁ አሰብ ይመስልም እኔ ወድሻለሁ emotional target on the round. Hey, yo. Yo. አገባኝ ኦፍ ኮርስ ያና በነገራችን ላይ ለዚህ ቪዲዮ ለልጅ ያለው ሰፖርት በጣም ደስ ይላል ብዙ ቦታ ያያዩት ነው የሰፖርትና ያ አይ ቲንክ አሪፍ ነው በነገራችን ላይ አሪፍ ነው ያረከው አላቅም የቪዲዮ አይ ቲንክ ታዋለ እና አሪፍ ነው ያረከው በርታ ማንንም እንዳሰማ ከዚህ በኋላ ያብርኩ ሪአክት ማድረግ ፈልጋለሁ ከዚህ ቫይብ ወጣብልና ላይክ ዩ ነን እንትን እንቀይረው ጃ ላይክ አላ ጃንዋሪ ባራ ካለ በተወጣብልና ደሞ ፈታው በቃ አላ ራሽን አውቅ ያለው ምናምን ያልካረ ነፍረ ገብተበታል የሰራከው ቪዲዮ ጥራሱ አም ላይክ ብራ ከበቃነ ላይ ቺ አላቀማን ብቻ ላይክ ሞር እንደዛ አይነት ቪዲዮዎች ሪአክት ለማድረግ እንት የሚከብደኝ በጣም ረጋ ያሉ ናቸው ሚኒንግ አላቸው ያ እና ብቻ ይሄ ያለው አበስ ምናምን ላንተ ምንም አላልም ናቴ you got it bro because we know them so much alagam even kaanti adi anti no mesen beka stawara samo endezi yalekatatrem ani unotu lemenager ani ya saat melen hulatnya demo more beka enten kalko reaction like music videos le enten marago na image mera music video check selarkut dasoronyal bezu qatil berta i think arif way no dile yarekbet andenya more yetemarkbet hidal yin zefen ሁለተኛ ደግሞ በቃ አለ አይደል የሆነ ማምለጫ ይሆናል አይ ቲንክ ሆኖሃል ማምለጫ አሪፍ ነው አሪፍ ማምለጫ የመጥፎ ማምለጫ አለ አሪፍ ማምለጫ ስለመረጥ ደስ ብሎኛል ሊንኩን ዲስክሪፕሽን ላይ አረጋግላችኋለሁ ሄዳችሁ ቼክ አድርጉት ሰፖርት አድርጉት ማን አይዞን እና አላቅም ቢጨመርም ብለውም ቢቀንስም ነው ምንም ነገር የለም ኤቭሪቲንግ ፐርፌክት እንደዚህ ደግሞ አልተለመደም አርቲስት ብቻውን ምንም ነገር ሳይኖር ኢቭን ራሱ ማለት ነው ይሄ አያስፈልግም ኖት ለምናገር አሁን መግባቱ በጣም አሪፍ ነው ግን ባያረጎ ደሞ ማለት ነው ባያረጎም ስቲል የሱ ላይክ ኤቭሪቲንግ ኢዝ ኢን ቱ ፕሬዘንቴሽን ይበቃል በቂ ነው ለክሊፑን አልተለመደም ኢትዮጵያ ውስጥ አንድ አርቲስት ብቻውን ሆኖ ምናምን በቃ መስፈን ምናምን ማለት ነው እና ያ እሱ ነገር ተመችቶኛል ያ ላይክ ሼር ሰብስክራይብ አድርጉ ዲስክሪፕሽን ታገኙታላችሁ ማታ ስለሆነ የቀረስኩ ያለው ስለዚህ አንቀዝቀዝ ያርኩት ግን ያው ይሄ ማቀዘቀዛል ያው በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ ቻው